ሰላም ጤና ይስጥልኝ ውድ የዲጂታል ወርልድ ተከታታዮች በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ለዚህ ቻናል አዲስ ከሆኑ ሳብስክራይብ በማድረግ ቤተሰብ ይሆናሉ። ዛሬ በአዲስ ቪዲዮ ተገናኝተናል። ቪዲዮአችንም የሚያተኩረው የ11ኛ ክፍል ፊዚክስ ቻፕተር 4 ዳይናሚክስ ከሚለው ፓርት የተወሰኑ ፓርቶችን ለማየት እንሞክራለን። በዚህ ቪዲዮ የመጀመሪያው የምናየው ማክሲመም ቫሉስ ኦፍ ስታቲክ ፍሪክሽን የሚል እናያለን። ከዛ ሰም አፕሊኬሽንስ ኦፍ ኒውተንስ ላውስ ኦፍ ሞሽን ምን እናያለን። እንደገና ደግሞ ቨርቲካል ቴንሽን ኦን ስታቲክ ኦብጀክት የሚለውን እናያለን ማለት ነው። ስለዚህ እንግዲህ ቪዲዮዎቹን ስታዩ ላይክ እንዲሁም ደግሞ ሳብስክራይብ ሳታደርጉ የምታዩ ልጆች ካላችሁ ደግሞ ሳብስክራይብ እያደረጋችሁ ቤተሰብ እንድትሆኑ በአክብሮት ተጋብዛለሁ። ቀጥታ ወደ ቪዲዮ ይዣችሁ እሄዳለሁ ማለት ነው። እሺ አሁን እንጀምራለን። ስለዚህ ማክሲመም ቫሊዩ ኦፍ ስታቲክ ፍሪክሽን የሚለውን ኮንሰፕት ስናይ እንግዲህ ዘ ማክሲመም ቫሊዩ ኦፍ ስታቲክ ፍሪክሽን ኢዝ ናውን አስ ሊሚቲንግ ፍሪክሽን። አሁን ምን ማለት ነው? ዘ ማክሲመም ቫሊዩ ኦፍ ይለናል ስታቲክ ፍሪክሽን ኢዝ ናውን አስ ሊሚቲንግ ፍሪክሽን። ኢት ኢዝ ፍሪክሽን ፎርስ ቢትዊን ዋት ኢት ኢዝ ዘ ፍሪክሽን ፎርስ ቢትዊን ዋት ዘ ሰርፌስ ኤንድ ዌን ዘ ቦዲ ጀስት ቢግንስ ቱ ስላይድ። የሆነ አንድ ኦብጀክት የሆነ ሰርፌስ ላይ ወይም የሆነ ግራውንድ ላይ መሬት ላይ ሊሆን ይችላል፣ ወይም ደግሞ ሌላ ኦብጀክት ላይ ተደርቦ ሊሆን ይችላል። መንሸራተት በሚሞክርበት ሰዓት የሚፈጠር የፍሪክሽን ፎርስ አይነት ምን ይባላል? ማክሲመም ቫሊዩ ኦፍ ስታቲክ ፍሪክሽን ልንል እንችላለን ማለት ነው። ስታቲክ ፍሪክሽን ኢዝ ለዛ ኦር ኢኳል ቱ አሁን ስታቲክ ፍሪክሽን የምንለው ነገር ዘ ፍሪክሽን ዊች ኢዝ ሃፕንድ ዲው ቱ ዘ ኦብጀክት ኢዝ ኢን ሞመንታሪሊ ዋት አትረስነዋል። የሆነ ኦብጀክት በእንቅስቃሴ ላይ በማይሆንበት ሰዓት ወይም በቃ ኦልሬዲ ዘ ኦብጀክት ኢዝ አትረስ በሚሆንበት ሰዓት የሚፈጠር ነው አለ። ከዛ ስታቲክ ፍሪክሽን ኢዝ ለስ ኦር ኢኳል ቱ ዘ ፕሮዳክት ኦፍ ዘ ኮኤፊሽንት ኦፍ ስታቲክ ፍሪክሽን ሚው ኤስ ታይምስ ዘ ኖርማል ፎርስ። እሺ ማቴማቲካሊ ኢት ካን ቢ ኤክስፕረስድ አዝ አሁን ይችንን ስታትመንት ስናስቀምጣል ማቴማቲካሊ ስታቲክ ፍሪክሽናል ፎርስ እዚህ ጋር ኬኔቲክ አይደለም። የስ እዚህ ጋር ያው አንዳንዴ ኮፒ ፔስት የተደረገ ስለሆነ እዚህ ጋር ስታቲክ ፍሪክሽን ለማለት ነው። ስታቲክ ፍሪክሽን ኢዝ ለስ ኦር ኢኳል ቱ ኮኤፊሽንት ኦፍ ስታቲክ ፍሪክሽን ታይምስ ዘ ኖርማል ፎርስ። ኖርማል ፎርስ ኤፍኤን ወይም ኤንን ብላችሁ ብጽፉት ችግር የለውም። ስለዚህ ማቴማቲካሊ ኢት ኢዝ ኤክስፕረስድ አስ ዚስ። ሶ ዘ ማክሲመም ቫልዩ ቢግንስ አሁን ማክሲመም ቫልዩ የሚጀምረው መቼ ነው? ወይን ስታቲክ ፍሪክሽን ኢዝ ኢኳል ቱ ኮኤፊሽንት ኦፍ ስታቲክ ፍሪክሽን ታይምስ ዘ ጊቨን ኖርማል ፎርስ ኦፍ ዘ ሲስተም ማለት ነው። ስለዚህ አሁን እዚህ ጋር በደንብ እየተረዳችሁ አሁን ስታቲክ ፍሪክሽን ማለት ስታቲክ ፍሪክሽን ኢዝ ኦልዌይስ ለስ ኦር ኢኳል ቱ ዘ ፕሮዳክት ኦፍ ዘ ኮኤፊሽንት ኦፍ ስታቲክ ፍሪክሽን ታይምስ ዘ ኖርማል ፎርስ። የስ ከዛ ማክሲመም ቫልዩ ኦፍ ስታቲክ ፍሪክሽን ልናገኝ የምንችለው መቼ ነው? ወይን ዘ ስታቲክ ፍሪክሽን ኢዝ ዳይሬክትሊ ኢኳል ቱ ዘ ኮኤፊሽንት ኦፍ ስታቲክ ፍሪክሽን ታይምስ ዘ ኖርማል ፎርስ ዊች ኢዝ ኤግዘርትድ ኦን ዘ ሲስተም ማለት ነው። ስለዚህ ዋንስ ይላል ዘ ስታቲክ ፍሪክሽን ጊቭስ አዌይ ቱ ዘ ኬኔቲክ ፍሪክሽን ዛት ሚንስ አሁን ያ ማለት ነው ልክ ስታቲክ ፍሪክሽኑ ወደ ኬኔቲክ ፍሪክሽን በሚቀየርበት ሰዓት ዘ ብሎክ ኢዝ ኢን ሞሽን። ልክ አሁን የሆነ ታይም ላይ ማለት ነው ስታቲክ ፍሪክሽኑ ዳይሬክትሊ ወደ ኬኔቲክ ፍሪክሽን በሚቀየርበት ሰዓት ዘ ኦብጀክት ኢዝ ኢን ሞሽን። ዛት ሚንስ ዘ ኦብጀክት ሚንስ ዋት ዘ ብሎክ ማለት ነው። ዘ ብሎክ ኢዝ ኢን ሞሽን። ስለዚህ ኢት ኢዝ ኢዚየር ቱ ኪፕ ኢት ኢን ሞሽን ዛን ኢት ዋዝ ቱ ጌት ኢት ስታርትድ ኢንዲኬቲንግ ዛት ዘ ኬኔቲክ ፍሪክሽን ፎርስ ኢዝ ኦልዌይስ ለዛ ዘ ስታቲክ ፍሪክሽን ፎርስ። እንግዲህ ይሄ ኢት ኢዝ ናቹራል አሁን ተፈጥሮ ነው፣ በቃ ተፈጥሯዊ ሁኔታ ነው። ሁሌም ኬኔቲክ ፍሪክሽን ማለት አንድ አካል ሲንቀሳቀስ የሚፈጠርበት ፍሪክሽናል ፎርስ እና እንደገና ኦብጀክቱ እረፍታ ላይ እያለ የሚፈጠረው ፍሪክሽናል ፎርስ ያላቸውን ሪሌሽን እንትን ኢኮቫላንስ ስናይ ምንድነው? በኬኔቲክ ፍሪክሽን ማለት ኬኔቲክ ፍሪክሽናል ፎርስ ኢዝ ዘ ፎርስ ዊች ኢዝ ሃፕንድ ዌን ዘ ኦብጀክት ኢዝ ኢን ሞሽን በት ስታቲክ ፍሪክሽን ኢዝ ዘ ፎርስ ስታቲክ ፍሪክሽናል ፎርስ ኢዝ ዘ ታይፕ ኦፍ ፍሪክሽናል ፎርስ ዊች ኢዝ ሃፕንድ ዌን ዘ ኦብጀክት ኢዝ ኖት ኢን ሞሽን ዛት ሚንስ ዘ ኦብጀክት ኢዝ አት ረስት ማለት ነው። ኮንሰፕቱን ስናይ ግን ምንድነው ሁሌም እንግዲህ ኬኔቲክ ፍሪክሽናል ፎርስ ሁልጊዜም ከማን ያንሳል? ከስታቲክ ፍሪክሽናል ፎርስ ያንሳል ማለት ነው። ስለዚህ ዘ ኬኔቲክ ፍሪክሽን ኢዝ ለዛን ዘ ስታቲክ ፍሪክሽን ይሄ ኦልዌይስ ትሩ ነው። ሶ ዛት ሚንስ ምን ማለት ነው? ሚው ኤስ ሌዛን ሚው ኬ እንዴት ሆነ? እዚህ ጋር ዳይሬክትሊ ፕሩፍ ማድረግ እንችላለን። ስለዚህ ዊ ኖ ዛት አሁን ኤፍኬ ማለት ምን ማለት ኬኔቲክ ፍሪክሽናል ፎርስ ዊች ኢዝ ኢኳል ቱ ሚው ኬ ታይምስ ሁልጊዜም እናንተ ከፎርሙላ ላይ ዲፔንድ ብትሆኑ ጥሩ ነው። ሚው ኬ ታይምስ ምን ይሆናል? ኖርማል ፎርስ የስ አይደል?
normal force. And also static frictional force is mathematically expressed as mu s times what mu s is multiplied by the normal force. ስለዚህ ኖርማል ፎርስ ለሁለቱም እኩል ነው። ሶ ምንድነው የሚለን አሁን እንግዲህ ይሄ ምንድነው ሚው ኬ አሁን ወደ የትኛው ኮንሰፕት እየመጣው ነው? ወደዚህኛው ኮንሰፕት ስመጣ ማለት ሚው ኬ ታይምስ ኖርማል ፎርስ ኤፍኤን ኢዝ ኦልዌይስ ዋት ሌስ ዛን ዋት ሚው ኤስ ታይምስ ኖርማል ኤፍኤን። ስለዚህ ለምን ከሁለቱም ሳይድ ኖርማል ፎርስ የሚል አለ። ይህን ኖርማል ፎርስ በዚህ ኖርማል ፎርስ ካንስል አውት ስታደርጉት ምን ይቀራል? ሚው ኬ ኢዝ ኦልዌይስ ሌስ ዛን ዋት ሚው ኤስ ይሆናል ማለት ነው። ስለዚህ the kinetic frictional force of the system is always less than the static frictional force. This indicates that the coefficient of kinetic friction is always less than the coefficient of static friction ማለት ነው። ስለዚህ ኖት ዛት ይልና አስታውሱ ይልና ምን ይለና unlike the kinetic frictional force ይላል ከkinetic frictional force በተለየ ይላል the static frictional force takes on any value between 0 and its maximum value mu s times ምን ይለናል ኤፍኤን። የስ ከኬኔቲክ ፍሪክሽናል ፎርስ በተለየ ስታቲክ ፍሪክሽናል ፎርስ ቫሊዩ በማንና በማን መካከል ሊሆን ይችላል ይላል በዜሮ እና ደግሞ ማክሲመም ቫሊዩ ስታቲክ ፍሪክሽናል ፎርስ ማክሲመም ቫሊዩ ደረሰ የምንለው ምን ሲሆን ነው ብለናል ቅድም ኤፍኤስ which is equal to ይሄውን ምንድነው ማክሲመም ስታቲክ ፍሪክሽናል ፎርስ ኤፍኤስ ማክስ which is always expressed as ምን ብለን ስንገልጽ ነው ብለናል ቅድም ሚው ኤስ ታይምስ ዋት ኤፍ ኤን ኖርማል ፎርስ ነው ብለናል። ሶ ይሄ ማለት ምን ማለት ነው? ዲፔንዲንግ ኦን ዘ ማግኒቱድ ኦፍ ዘ አፕላይድ ፎርስ። ይሄ ደግሞ ዲፔንድ የሚያደርገው ከማን ነው? ከማግኒቱድ ኦፍ አፕላይድ ፎርስ ማለት ነው። ኢት ኩድ ቴክ ኤኒ ቫልዩ ኦፍ ቢትዊን ዜሮ ሶ ኢት ኢዝ ሊሚቲንግ ቫልዩ ዛት ሚንስ ዘ ስታቲክ ፍሪክሽናል ፎርስ ኢዝ ኢን ዘ ሬንጅ ቢትዊን ዜሮ ኤንድ ሚው ኤስ ታይምስ ኖርማል ፎርስ። ሶ ስታቲክ ፍሪክሽናል ፎርስ ሁሌም ቫልዩ የሚሆነው በዜሮ እና በማን መካከል ነው? በስታቲክ ፍሪክሽናል ኮኤፊሽንት ታይምስ ኖርማል ፎርስ መካከል ነው ይለናል። እንግዲህ እንዲህ እያደረጋችሁ ኮንሰፕቶችን በደንብ ለማየት መሞከረው። ስለዚህ አሁን የምናደርገው እንግዲህ ጥያቄዎቹ ምናምን እዚህ ጋር በደንብ በትኩረት ለማየት ትንሽ ወረቀቱ ስለማይመቸን በተለይ በሌላ ቪዲዮ ነው ይዤላችሁ መጣ። አሁን የሪቪው ኤክሰርሳይሶችን ምናምን የተለያዩ ቪዲዮዎችን ስቴፕ ባይ ስቴፕ ይዤላችሁ እመጣለሁ። አንዳንድ ጥያቄዎችን እየጨመርኩ ማለት ነው። ኤግዛምፕሎችን ግን ለአንደርስታንዲንግ እንዲመቻችሁ እዚሁ እየሰራን እንሄዳለን። እሺ ምን ይላል እዚህ ጋር ኤግዛምፕል 4.3 እስካሁን ቪዲዮ መስራት ከጀመርኩኝ ሶስተኛ ኤግዛምፕል ላይ ደርሻለሁ። እሺ አን 8 ኪሎ ግራም ብሎክ ኢዝ ፕሌስድ ኦን ኤ ሆሪዞንታል ሰርፌስ አን 8 ብሎክ ስለዚህ አን 8 ኪሎ ግራም ብሎክ ኢዝ ፕሌስድ ኦን ኤ ሆሪዞንታል ሰርፌስ ምን ላይ ሆሪዞንታል ሰርፌስ ላይ ተቀምጧል ብላችሁ እሰቡ። እሺ በዲያግራም ማስቀመጥ እንችላለን፣ ችግር የለም። እዚህ ጋር እንድንግባባ ይቅርታ። እሺ ይሄ ሰርፌስ ነው ብላችሁ እሰቡ። እንደዚህ ሰርፌስ ጋር እዚህ እንደዚህ ካለ ሰርፌስ ላይ እሺ ስንት 8 ኪሎ ግራም የሚመዝን ብሎክ ምን ብሏል? ቁጭ ብሏል ይለናል። 8 ኪሎ ግራም ኬጂ። እሺ ማስ ኢዝ ጊቭን ማለት ነው። እሺ ኢዝ ሆሪዞንታል ሰርፌስ ዘ ኮኤፊሽንት ኦፍ ስታቲክ ፍሪክሽን አያችሁት? the coefficient of static friction and that of the kinetic friction between the block and the surface are 0.4 and what 0.35 what 0.35 respectively. yes እዚህ ጋር በደንብ ማስተዋል ነው። አሁን ጊቭን የተሰጠን የእናንተ ሜን ታርጌቱ ምንድነው? ኤግዛምፕልም ቢሆን ዝም ብላችሁ ያለ ወረቀት ቁጭ ብላችሁ ዝም አንዳንዶቹ በወረቀት ምንም ሳታስነኩ የሚገባችሁ ሊኖሩ ይችላሉ። ከስንት አንድ ነው። ግን ማትስና ፊዚክስ ስታጠኑ ንጹህ ወረቀትና በቃ ኮንሰንትሬትድ ነው መቀመጥን ይጠይቃል። ፕራክቲስ ማድረግም ማለት ነው። ማለት አሁን ለምሳሌ እንደዚህ አይነቶችን ጥያቄዎች ስታዩ መጀመሪያ ስትጀምሩ በጣም ግራ ሊያጋባችሁ ይችላል። የሁለተኛ፣ ሶስተኛ፣ አራተኛ እየሞከራችሁ ስትሄዱ ግን በእርግጠኝነት ምንድነው ነገሩ ቀላል እየሆነላችሁ ይሄዳል። ከዛ ይህን ኤግዛምፕል በሰራችሁት መሰረት ሌላ ጥያቄ ወይ ጉግል ላይ አወርዳችሁ ወይም የተለያዩ መጽሐፍቶች ላይ መስራት ማለት ነው። ግን ይሄ መጽሐፍ የተዘጋጀው ጀነራል ፊዚክስ ፎር ሳይንቲስትስ ኤንድ ኢንጂነርስ የሚል መጽሐፍ አለ። ወይም ደግሞ ሰርቫይ ፊዚክስ 6 ኤዲሽን ወይም ደግሞ አሁን ደግሞ በጣም አፕዴት ሆኖ ኮሌጅ ፊዚክስ 11 ኤዲሽን ደርሷል። እነሱን መጽሐፍ ካገኛችሁ እሱን ብታነቡ ሪኮመንድ አድርጋችኋለሁ። ሙሉ ጥያቄዎቹ ኤግዛምፕሎቹ ምናምን ኮንሰፕቶቹ እንዳል ዳይሬክትሊ ከዛው ነው የተወሰዱት። ከስንተኛ ክፍል ጀምሮ ብትሉኝ 9 10 11 12 ከዛ ደግሞ የ12ኛ ማለት ይቅርታ የመጀመሪያ ዓመት የዩኒቨርሲቲ
ትምህርት ራሱ ማለት ዩኒቨርሲቲ ፊዚክስ ጀነራል ፊዚክስ ተብሎ የተዘጋጀው መጽሐፍ ራሱ እንዳለ ዳይሬክት እዛ ኮፒ ፔስት የተደረገ ነው። እሺ እንግዲህ ጊቭን ማስ ትላላችሁ ማስ which is equal to 8 ኪሎግራም yes 8 ኪሎግራም and also coefficient of static friction ስቴፕ ባይ ስቴፕ በቅደም ተከተል ነው ማለት ሚው ኤስ which is equal to 0 ነጥብ ስንት 4 0.4 ሶሪ ከዛ ኤንድ ኦልሶ ሚው ኬ በደንብ መለየት አለባችሁ። እሱ ደግሞ ስንት ነው? 0.35 የስ። ስለዚህ አሁን ጊቨን አወጣ we are asked to calculate what is the horizontal force just enough to start moving the block yes። አሁን እዚህ ጋር ምንድነው የተጠየቅን? what is the horizontal force just enough to start moving the block። አሁን ብሎኩ እንዲንቀሳቀስ ለእንቅስቃሴ እንዲበቃ ያደረገው ሆሪዞንታል ፎርስ ምን ያክል ነው ይላል የመጀመሪያው ጥያቄ። ሁለተኛ ደግሞ what is the horizontal force must be applied on the block to keep it uniformly accelerating at 4 ሜትር ፐር ሰከንድ ስኩዌር ይለናል። ሶ ምንድነው የምናደርገው? ጊቭን አወጣም። ይኸው ጊቭን የመጀመሪያ ታርጌታችሁ ጊቭን ማውጣት ነው። ከዛ ጊቭን ዘን ቀጥላችሁ ሪኳየር። እሺ ኤ ላይ አሁን የተጠየቀው what is the horizontal force just enough to start moving the block ይሄ ማለት ነው ስታቲክ ፍሪክሽናል ፎርሱን ፈልጉ ነው። ሁለተኛው ጥያቄ ደግሞ what is the horizontal force እሺ horizontal force must be applied on ይሄ ማለት applied ፎርሱን ፈልጉ ነው። አሁን የመጀመሪያው ኤ ላይ ስታቲክ ፍሪክሽናል ፎርሱን ፈልጉ እንደተባላችሁ አንደርስታንድ ማለት። ሁለተኛ ደግሞ ቢ ላይ ደግሞ ምንድን አፕላይድ ፎርሱን ፈልጉ እንደተባላችሁ አንደርስታንድ ማለት። ስለዚህ አፕላይድ ፎርስ ስትፈልጉ ግዴታ ምን መፈለግ አለባችሁ? የመጀመሪያ ስቴፕ ኪኔቲክ ፍሪክሽናል ፎርሱን መፈለግ አለባችሁ ማለት ነው። እንዴት ይሆናል? አብረን እኔ ጋር አሁን እናየዋለን። አፕላይድ ፎርስ ሚንስ ዋት ኔት ፎርስ ማለት ነው። እሺ በጣም አሪፍ። እዚህ ጋር እንግዲህ ጥንቃቄ ይፈልጋል። በደንብ አንደርስታንድ እያደረጋችሁ ለመሄድ መሞከር ነው። በተለይ አሁን ምንድነው ስቴፑ? የመጀመሪያ ጊቭን ማውጣት፣ ሁለተኛ ፍሪ ቦዲ ዲያግራም የሚያስፈልግ ከሆነ ፍሪ ቦዲ ዲያግራም መስራት እያለን ስቴፕ ባይ ስቴፕ በደንብ እንሄዳለን። እንግዲህ ምን እንደተሰጠ ከለያችሁ ምን እንደተጠየቀ ከለያችሁ ጥያቄውን መስራቱ በጣም ሲምፕል የሆነ ነገር ስለሆነ ማለት ነው። መጀመሪያ ምን እንደተሰጠ ፎከሲንግ ኤሪያውን መለየት ነው። እሺ ስንጀምር እሺ ኤ ዘ ብሎክ ኢዝ ኢን ኤ ሊሚቲንግ ኢኩሊብሪየም ሶ ዛት ዘ ፍሪክሽን ፎርስ ዊል ቢ ስታቲክ ፍሪክሽናል ፎርስ የስ። ምክንያቱም ብሎኩ አለ ኢን ኤ ሊሚቲንግ ኢኩሊብሪየም ላይ ስለሆነ ሶ ዛት ዘ ፍሪክሽን ፎርስ መስት ቢ ዋት ስታቲክ ፍሪክሽናል force static frictional force is mathematically expressed as coefficient of static friction times the normal force but normal force which is equal to ምን ማለት ነው mg። አሁን ኖርማል ፎርስ ማለት ምን ማለት ነው? ማስ ታይምስ ግራቪቲ ነው። ይሄንን ከዚህ በፊት በሰራሁት ቪዲዮ አውርተንበታል። since the block is on a level surface እሺ ኖርማል ፎርስ is equal to the weight for a level surface ወይም ደግሞ when the motion is in the horizontal plane so the normal force is always equivalent to what the weight of the block or any object። በቃ ለማንኛውም ኦብጀክት ይሰራል። ምን ኖርማል ፎርስ ሁልጊዜም ከማን ጋር እኩል ነው? ከዌት ኦፍ ዛት ኦብጀክት አይዘር ብሎክ ከክሬትም ሊሆን ይችላል ምን ሰውም ሊሆን ይችላል ብቻ የፈለገው መኪናም ሊሆን ይችላል ብቻ ግን በተጠየቅነው ፕሮብለም መሰረት ማለት ኖርማል ፎርስ is always which is equal to weight that means mass times gravity የሚለውን እንዳትረሱ። ኤንድ ኦልሶ ፎር ኢንክላይንድ ፕሌን ሲሆን ደግሞ ፍሪክሽን ኖርማል ፎርሱ በኮዝ ቴታ ምን ይላል? በፋክተር ኦፍ ኮዝ ቴታ እየቀነሰ ይሄዳል ብለን ነበር። ይህንን ከዚህ በፊት የሰራሁት ቪዲዮ ገብታችሁ ማየት ትችላላችሁ ማለት ነው። ስለዚህ ዜርፎር ስታቲክ ፍሪክሽናል ፎርስ which is equal to coefficient of static frictional force times normal force which is given as mass times gravity. So we have an enough information that means 0.4 times 8 kilogram times 9.8 meter per second square which is equal to 31.4 Newton is your answer። የመጀመሪያውን ጥያቄ መለስን ማለት ነው። በት ቢ ላይ ደግሞ ግን ወደ ቢ ስንመጣ አፕላይድ ፎርስ ስለሆነ ትንሽ ኮምፕሌክስ ይሆናል። as the block accelerates in the net force that accelerates the block is the vector sum of the applied force and the kinetic frictional force that is እሺ በጣም አሪፍ። እዚህ ጋር ይቅርታ ለማሳየት ልሞክር። እንዴት ነው የምታደርጉት? አሁን እዚህ ጋር ይሄን ጥያቄ ለመስራት እሺ ይሄው ብሎኩ እንደዚህ ተቀምጧል ብላችሁ እሰቡ። ከዛ ብሎኩ ምን እያደረገ ነው? ወደ ራይት ምን አፕላይድ ፎርስ እዚህ ጋር አፕላይ ተደረገበት። ይሄ አፕላይድ ፎርስ ነው። ኤፍ ምን ልበለው? ካፒታል ኤ ማለት አፕላይድ ፎርስ ወይም ኔት ፎርስ መሆኑን ተረዱልኝ። ከዚህ ጋር ልክ በሞሽኑ ወደዚህ ዳይሬክሽን ነው ብለን ካሰብን
the frictional force is applied the frictional force is always applied to the opposite of the motion of any system. that means 8 ኪሎግራም ብሎክ ወደዚህ በዚህ ያለ በሰም አፕላይድ ፎርስ አፕላይ አድርገንበት ይህ ኦብጀክት ወደዚህ እየተንቀሳቀሰ ነው ካልን ፍሪክሽናል ፎርሱ ሁልጊዜ ማክት የሚያደርገው በዚህ ተቃራኒ ነው ካልን ለሞሽኑ ተቃራኒ ነው ባጭሩ። ስለዚህ ኤፍ ምን ይሆናል ማለት ነው? ኬ ይሆናል ማለት ነው። ስለዚህ ዊ ናው ኤፍ ኬ ፍሪክሽናል ፎርስን ኬኔቲክ ፍሪክሽናል ፎርስን እናውቃለን። ስለዚህ ምንድነው የምናደርግ ዘ ቬክተር ሰም ኦፍ ዘ አፕላይድ ፎርስ ኤንድ ዘ ኬኔቲክ ፍሪክሽናል ፎርስ። ስለዚህ ኤፍ ኔት which is equal to እዚህ ጋር አፕላይድ ፎርስ አለን፣ ኬኔቲክ ፍሪክሽናል ፎርስ አለን። ከዚህ ጋር ደግሞ ምን ሞሽን አለ ካለን ግዴታ ምን ኦብጀክቱ ብሎኩ አክሰሌሬት እያደረገ ነው ወደየት ቱ ዘ ራይት። ስለዚህ ምን አለው ማለት ነው? ሰም አክሰሌሬሽን አለው ማለት ነው አይደል? ስለዚህ ዊ ኖው ዛት ኤፍ ኔት which is equal to ኤፍ ኔት ማለት ምን ማለት ነው? ኤፍ ኔት ኔት ፎርስ ማለት እዚህ ጋር አሁን ኤፍ ኔት which is equal to ምን ይሆናል? ማስ ታይምስ አክሰሌሬሽን ነው። እዚህ ጋር አሁን አንደርስታንድ የምታደርጉት ነገር እሱ ነው። ማስ ታይምስ አክሰሌሬሽን። ሶ ኤፍ ኔት ማለት ማስ ታይምስ አክሰሌሬሽን ከሆነ ይሄ ማለት ደግሞ ምን ማለት ነው? አፕላይድ ፎርስ yes the applied force and the kinetic frictional force are ምንድን ናቸው? ኢን ኦፖዚት ዳይሬክሽን። ሶ አፕላይድ ፎርስ ኤፍ ኤ ማይነስ እሺ kinetic frictional force is always applied to the opposite of the applied force so ኤፍ ኬ ይሆናል ማለት ነው። ይሄ ማለት ደግሞ ባጭሩ እዚህ ጋር ማስ ታይምስ አክሰሌሬሽን ያልኩትን ማስ ታይምስ አክሰሌሬሽን ብላችሁ እዚህ ጋር መጣችሁ ቁጭ አድርጋችሁ መስራት ነው ማለት ነው። ስለዚህ እንደዚህ ሲሆን የበለጠ ግልጽ ይሆንላችኋል። ስለዚህ እኛ የተጠየቅነው አፕላይድ ፎርስ ስለሆነ ምንድን ነው? ስለዚህ ዊ ኖው ዛት ዘ አፕላይድ ፎርስ which is equal to አፕላይድ ፎርስ ማለት ምን ማለት ነው? which is equal to አሁን እዚህ ጋር እንደምናየው ማስ ታይምስ አክሰሌሬሽን ፕላስ ምን ይሆናል? ፍሪክሽናል ፎርስ ይሆናል ማለት ነው። ሶ ሶሪ ይህንን ይቅርታ። እሺ ስለዚህ ምን ይሆናል? ማስ ታይምስ አክሰሌሬሽን ታይምስ ፍሪክሽናል ፎርስ ኬኔቲክ ፍሪክሽናል ፎርስ ለማለት ነው። ይቅርታ። ስለዚህ ማሱ 8 ነው፣ አክሰሌሬሽኑ ስንት ነበር? 4 ሜትር ፐር ሰከንድ ስኩዌር። እሺ ኬኔቲክ ፍሪክሽናል ፎርስን ደግሞ እሱን ደግሞ መስራት እንችላለን። ስለዚህ ኬኔቲክ ፍሪክሽናል ፎርስ ኢዝ ኦልዌይስ ጊቭናስ። ስለዚህ ማስን ኮመን እናውጣ ችግር የለም። እንዲሁም ለመስራት እንዲመቻችሁ ማስ ፕላስ ኢን ብራኬት አክሰሌሬሽን ፕላስ ምን ይሆናል ማለት ነው? ሚው ኬ ታይምስ ግራቪቲ የሚል የራሱን የቻለ ኢኩዌሽን ማውጣት ትችላላችሁ ማለት ነው። ማሱ ስንት ነው? 8 ኢን ብራኬት አክሰሌሬሽኑ 4 ሜትር ፐር ሰከንድ ስኩዌር ፕላስ ሚው ኬ 0.4 እሺ ታይምስ እሺ አክሰሌሬሽኑ ደግሞ 9.8 ሞስት ፕሮባብሊ ጊቨን ካልተሰጣችሁ 9.8 አድርጋችሁ ትጠቀማላችሁ ማለት። ስለዚህ እዚህ ጋር ያመጣው ነገር ተመሳሳይ ነው። ስለዚህ ሚው ኬ ኤምጂ 0.43 ታይምስ 8 ኪሎ ግራም 9.8 ሜትር ፐር ሰከንድ ስኩዌር ስንት ይመጣል? 23.5 ኒውተን ነው። ዘ አፕላይድ ፎርስ ኔት ፎርስ ፕላስ ኤፍ ኬ የስ ልክ ነኝ አይደል? ስለዚህ 8 ኢን ብራኬት 4 ሲደመር 0.4 ሲባዛ በ9.8 ታደርጉታላችሁ። ሁሉም መጨረሻ ላይ ስትሰሩ 8 ሲባዛ በ4 32 ነው። ልክ ነው። 0.4 ሲባዛ በ9.8 ሲባዛ በ3 ስንት ታደርጉታላችሁ? በ8 ስታደርጉት 23.5 ይመጣል። 55.5 ኒውተን ኢዝ የወር አንሰር። አሁን በመሀል እንዲህ እየገባው መሰራላችሁ በደንብ እንዲገባችሁ ስለፈለጉ። እሺ ቴብል 4.1 ምን ይላል? 4.1 ምን ይለናል? ዘ ኮኤፊሺየንት ኦፍ ስታቲክ ኤንድ ኪኔቲክ ፍሪክሽን ኦፍ ሰም ማቴሪያልስ። እንግዲህ ለምሳሌ የሆነ ማቴሪያል አለን። ከዛ የዛ ማቴሪያል አጌንስት ማቴሪያሉን እንግዲህ ግላስ ዊዝ ግላስ ከሆነ አሁን ምንድነው ስታቲክ ፍሪክሽናል ፎርሱ ምን ይሆናል? አንድን ግላስ ከሌላ ግላስ ጋር ምን ስናደርገው ስላይድ ስናደርገው ማለት ነው። ስታቲክ ፍሪክሽናሉ ፎርሱ ምን ይሆናል? 0.94 ይሆናል። ያ ማለት ኬኔቲክ ፍሪክሽናል ፎርሱ ግን ይቀንሳል። በደንብ አሁን እዚህ ጋር ትኩረት እያደረጋችሁ እንግዲህ ራበር ዊዝ አስፋልት ወይም ድራይ ስናደርገው ይሄ ባጭሩ ምንድን ማለት ነው? የመኪና ጎማ በአስፋልት መንገድ ላይ መኪና በአስፋልት መንገድ ላይ ሲሄድ ብላችሁ ባይመሯችሁ ሳሉ። ስለዚህ የመኪናው ታየር ከአስፋልቱ ጋር ያለው ስታቲክ ፍሪክሽናል ፎርሱ ምን ማለት ሶሪ ኮኤፊሺየንት ኦፍ ስታቲክ ፍሪክሽናል ፎርሱ 0.85 ይሆናል። ኬኔቲክ ፍሪክሽናል ፎርሱ ደግሞ 0.67 ይሆናል ማለት። ስለዚህ ስታወዳድሩ ስታቲክ ፍሪክሽናል ዘ ኮኤፊሺየንት ኦፍ ስታቲክ ፍሪክሽናል ፎርስ ኢዝ ኦልዌይስ ግሬተር ዛን ዘ ኬኔቲክ ፍሪክሽናል ፎርስ ዛት ኦፍ ዘ ኮኤፊሺየንት ኦፍ ኬኔቲክ ፍሪክሽናል ፎርስ። ይቅርታ ዛት ሚንስ ምን ማለት ነው? ዘ ስታቲክ ፍሪክሽናል ፎርስ ኢዝ ኦልዌይስ ግሬተር ዛን ዘ ኬኔቲክ ፍሪክሽናል ፎርስ መሆኑን እንዳትረሱ። አለፍ ብለንም ሌላ ደግሞ እናወዳደር። ለምሳሌ ራበር አለ። ከዛ ለምሳሌ ከራበር የተሰራ የመኪና ጎማ አለ ብላችሁ ሰፉ። ከዛ ደግሞ አስፋልቱ እርጥብ ነው ይለናል።
ዘ አስፋልት ኢዝ ዌት ዛት ሚንስ አስፋልቱ ላይ ዝናብ ዘንቧል ብላችሁ ሰው ከዛ ስታቲክ ፍሪክሽናል ፎርስ አይኖረውም። ስታቲክ ፍሪክሽናል ፎርስ ኦልሞስት ዜሮ ነው። ሶሪ ስታቲክ ፍሪክሽናል ኮፊሸንቱ ለማለት ነው ይቅርታ። ከዛ ኬኔቲክ ፍሪክሽናል ፎርስ ኮፊሸንቱ ደግሞ 0.58 ይሆናል ይላል። ስለዚህ አልፈን ደግሞ እስኪ ስቲል አለ ስቲል ዊዝ ኮፐር ቢሆን ስቲል እና ኮፐርን ብንወስድ ደግሞ ማቴሪያል ስቲል ነው። እንደገና ዘ ማቴሪያል which is against ስቲል ኢዝ ኮፐር ሶ ስታቲክ ፍሪክሽናል ፎርሱ 0.53 ነው ይለናል። ኬኔቲክ ፍሪክሽናል ፎርሱ ደግሞ 0.36። እንግዲህ ይሄኛውን ሳይድ ስታዩና ይሄኛውን ሳይድ ስታዩ ከዚች በቀር ኤክሴፕት ዚስ ላይን ከዚህ ላይን ውጪ የትም ቦታ ብታወዳደሩ ስታቲክ ፍሪክሽናል ኮኤፊሽንት ኦፍ ስታቲክ ፍሪክሽናል ፎርሲስ ይቅርታ ኮኤፊሽንት ኦፍ ስታቲክ የስ ልክ ነኝ። ስታቲክ ፍሪክሽናል ፎርሲስ ኦልዌይስ ግሬተር ዛን ዋት ዛት ኦፍ ኮኤፊሽንት ኦፍ ኬኔቲክ ፍሪክሽናል ፎርስ የሚለውን ኮንሰፕት እንዳትረሱ ለማለት ነው። በጣም አሪፍ። ስለዚህ አሁንም ሌላ ምን ይለናል? ዲዲዩ ነው ይላል። ይህንን ከዚህ በፊት ታውቁ ነበርን ይላል። እናንተንም እኔንም ነው የሚጠይቀን። ምን ለማለት ተፈልጎ መሰላችሁ? ናቹራል ለብሪካንትስ ኢንክሉድ ሳሊቫ ፕሮዲውስድ ኢን አወር ማውዝ ቱ ኤድ ኢን ዘ ስዋሎዊንግ ፕሮሰስ ኤንድ ዘ ስሊፐሪ ሙከስ ፋውንድ ኢን ቢትዊን ኦርጋንስ ኢን ዘ ቦዲ allowing them to move freely past each other during heart beats and during breathing and when a person moves ይላል። አሁን ለምሳሌ ናቹራል ለብሪካንትስ ምንላቸው እንግዲህ ሳሊቫ ምንለው ለምሳሌ በምናችን በአፋችን ውስጥ የሚፈጠረው ምን ለማድረግ የሚያገለግለው ምግብ በስዋሎዊንግ ፕሮሰስ ምግብን በስነ ስርዓት ለመዋጥ የሚያግዘን ማለት እንግዲህ ፊዚክስ እስከዚህ ድረስ ነው ዲቴል ነገሮች የሚያጠናው ማለት ነው። ኤንድ ዘ ስሊፐሪ ሙከስ ፋውንድ ቢትዊን ኦርጋንስ ኢን ዘ ቦዲ ኤንድ አሎዊንግ ዘም ቱ ሙቭ ፍሪሊ ፓስ ኢች አዘር ዱሪንግ ዋት ሃርት ቢት ማለት ልባችን በሚመታበት ጊዜ ማለት ነው። እንደገና ደግሞ ብሪዚንግ በስርዓተ ትንፈሳ ጊዜ ማለት ነው። ከዛ ዌን ኤ ፐርሰን ሙቭስ። ስለዚህ እንደዚህ አይነት ኮንሰፕቶችን አንደርስታንድ እንድታደርጉ ይገባል ማለት ነው። ኤግዛምፕል 4.4 ደግሞ ስናይ አሁን ኤግዛምፕሎችን ነው እየሰራን የምንሄደው እዚህ ጋር ከምን ላይ ያተው